እንደው ጉዷን ማያልቅባት ዛሬም በሌላ ግርምትን ባጫረኝ ወቅታዊና መነጋገሪያ ቪዲዮ መጥቻለሁ። አላችሁ አይደል? እነሆ ሳብስክራይብ እና ላይክ አድርጉልኝ። ይህ ፋኒ መልቲሚዲያ ነው። ማለቴ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። አንድን ነገር ልጠይቃችሁ እስኪ። አሁን ላይ በሙስሊሞች መካከል የተፈጠረው ልዩነትና ፍርቃ አለመግባባት ማስታረቅ ማስማማትና ወደ አንድ ማምጣት የሚችሉት እነማን ናቸው? ዑለማዎቻችን ወይንስ ሳይንቲስቶች? ጥያቄው ለእናንተ ተውኩት። ማህበራዊ ሚዲያ ላይ አንድ ኢስላሚክ ቲቪ ነኝ ባይ ወይንም ደግሞ ኢስላሚክ ቲቪ ነው ብለን እሺ እንቀበለውና እዛ ላይ አንድ አስገራሚ ሆነ ወይንም ደግሞ አንድ መረጃ ተለቀቀና አነበብኩ። ምን ይላል መሰላችሁ? የእስልምና አመለካከት ልዩነቶችን ተከትሎ የሚከሰቱ ችግሮች ምንድናቸው በሚል ርዕስ ጥናታዊ ጽሑፍ ቀረበ። ጥር 3 ቀን 2015 በአምባሳደር ሆቴል በሙስሊሞች መካከል የተከሰቱ ችግሮች መነሻቸውና ያስከተሉትን ችግር በተመለከተ በባለሙያዎች የተጠና ጽሑፍ ለታዳሚያን ቀርቧል። ዶክተር ሙከረም ሚፍታህ የማህበረሰብ ጥናት ምሁርና ዶክተር መሐመድ አሊ የማህበረሰብና የታሪክ ምሁር በኢትዮጵያ ውስጥ በእስልምና የሃይማኖት መሪዎችና የእምነት ነጻነት እይታ ላይ የተሰራ ጥናት ያቀረቡ ሲሆን በዋናነት በሙስሊም ልሂቃን ላይ አተኩሮ የተሰራ ጥናት መሆኑ ተነግሯል። በጥናቱ ላይ ተመስርቶ በምሁራን ውይይት ተደርጓል። አውደ ጥናቱን ያዘጋጀው ኢማን ኢስላሚክ አሶሲሽን ሲሆን ውስጣዊና ሃይማኖታዊ የሆኑ ጉዳዮችን በተመለከተ ሳይንሳዊ በሆነ መንገድ በዚህ ደረጃ መሰራቱ ግሩም ጅምር እንደሆነ ከታዳሚያን ተነግሯል። በእለቱ ከተለያዩ እስላማዊ ተቋማት የመጅሊስ ተወካዮች ምሁራንና የሃይማኖት ልሂቃን በአውደ ጥናቱ ተሳትፈዋል። ድንቅ መሳተፍ እኮ ግርም የሚለኝ ለራሳቸው ዱንያዊ ጥቅምና የፖለቲካዊ ፍላጎት ብለው ያላቸውን እውቅና በመጠቀም ሙስሊሙን ኡማ ክትፍትፍ አድርገው እንደ ሽንኩርት ከለያዩት በኋላ ስልጣናቸውን በመጠቀም ይበልጥ ተቀባይነትን ለማግኘት ሲባል ብቻ መልሰው ለሙስሊሙ ኡማ ተጨናቂ እንደሆኑ የሚያስመስሉት ነገር። በዚህም አላበቁም። መፍትሄ አፈላላጊዎቹም ጭምር ራሳቸው ናቸው። ቆይ ምን ሆኑ ነው የምትሉ? በኢስላም ውስጥ ያሉ ልዩነቶችን ማስማማትና ማስታረቅ የሚችሉት ዑለሞችና ዑለሞች ብቻ ናቸው። ከመጀመሪያም ከቀደምቶችም ጀምሮ የነበረ ነገር ስለነበር ልዩነቶች፣ አለመስማማቶች፣ በሐሳብ የሚፈጠሩ የሆኑ ነገሮች አሉ። ነገር ግን ያን ጠብቀው ሙስሊሙ አንድና ወጥ በሆነ መንገድ በስኬት ጎዳና ላይ እንዲጓዝ የሚያደርጉትም ዑለሞቹ ራሳቸው በመስማማት ነበር። ወሃብያ ወይም ደግሞ የእኛን አመለካከት የምትከተል አይነት ሰው ካልሆንክ ኢማም ሆነህ ማሰገድ አትችልም ብለው ስንቱን ኢማም ከመስጊድ የሚያባርሩ የሆኑ ሰዎች በምን ምክንያት ነው ስለ ኢስላም ፍርቃ ችግሮች አንስተው መፍትሄ አፈላላጊ ለመሆን የሚጣጣሩት? ጭራሽ ሳይንቲስቶችና ፖለቲከኞች ማለት ነው። ባይሆን ሳይንቲስቶቹና የታሪክ ተመራማሪዎቹ ኢስላምን ከስር መሰረቱ ዑለሞች ስር ዝቅ ብለው ቢማሩ ለዓለም አንድ ምርጥ ነገር ማበርከት ይችላል። እናንተ ጋር በዚህ ጉዳይ ላይ ያላችሁ ሐሳብና አስተያየት ምንድነው? ኮሜንት ላይ አስቀምጡልኝ። በቴሌግራም እናወራባቸው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አሰላም።